ምን አይነቱ ሰው? ማነው ስም? ጌታቸው። ከየት ከተማ መጣ? ከመቀሌ ነው የመጣሁት። ለምን መጣ ወደፊት ለፊት? በጣም ከባድ የሆነ የጦርነት ውስጥ አለብኝ። የ666 እና የህወሓት አባል ነኝ። ወደዚህ የመጣሁት ይቅርታ ለመጠየቅ ነው። ማንን? መላው የትግራይን ህዝብና የኢትዮጵያን ህዝብ ይቅርታ ለመጠየቅ ነው ወደዚህ የመጣሁት። ለምን? ዮኒ፣ ያሳለፍኩት በጣም ከባድ ህይወት ነው። እምልህ ሊጥ እንኳን ሳይቀር ዘርፌያለሁ። ለምንድን ነው የምትዘርፈው? ያው በፊት ከፍተኛ ባለስልጣን እንደነበር ሁሉም ያውቃል። ዮኒ፣ ጦርነት ከባድ ነው። ሲርብህ እንኳን ሊጥ ሌላም ነገር ትሰርቃለህ። አሁን አንተ ሲያዩክ እንደው ለዘራፊ የሚሆን ምንም ሰውነት አይታይብህም። እንዴ ነው በዚህ ሰውነት ዝርፌው የሚሳካልህ? ሰውነት ባዳ ነው ዮኒ። አሁን እዚህ የመጣሁት በጣም ስለፈራው ነው። በጣም ፈርቻለሁ። ሞታለሁ ብዬ ፈርቻለሁ። በጦርነቱ ምተርፍ አይመስለኝም እና እንድትጸልይልኝ ነው። ያስቀመጥኩህ እኔ ነኝ። አንዳቸውንም እንዳትፈራ። አሜን፣ አሜን፣ አሜን። ወይ አንተ ጌታቸው ተነስ። ምን አባ ነው አሜን አሜን እያልክ ምትቃዣለሁ? በህልሜ መልካም ወጣት ሄጄ ሲጸልይልኝ አየሁ። ወይ አሁን ለአንተ ነህ ለወጣት ባይሆን ለመልካም ሽማግሌ ሲጀምር ትሄዳለህ ያለ ወዶ አይስቃል ወዲ ዜናዊ።